Hello, hi, እንዴናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርባችሁ ሶርት ፔፐር ዊንግስ ነው። በጣም አሪፍ ትወዱታላችሁ። ፍራይ የሚደረግ የዶሮ ክንፍ ነው። በጣም ትወዱታላችሁ። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ እንገልጻለን። እዚህ ጋር የበቆሎ ዱቄት የመረጥንበትን ለፍራይ በጣም አሪፍና አስቲክ ሆኖ ይዛል ማለት ነው። የበቆሎ ዱቄት ያስፈልጋቸዋል፣ ጨው ያስፈልጋቸዋል፣ ብላክ ፔፐር ያስፈልጋቸዋል፣ ጥቁር ቅመም፣ እዚህ ጋር ቺሊ ፓውደር፣ የበርበሬ ዱቄት ያስፈልጋቸዋል። እዚህ ጋር ዶሮ ክንፍ ነው የምሰራው ብያቸዋለሁ። የዶሮ ክንፍ አለ። ዶሮአችሁን በደንብ ጠቡ። በጣም ቀላል ሲምፕል ስራ ነው። ወደ አሰራሩ እንሄዳለን። እሺ ያላችሁን የዶሮ እዚህ ጋር በደንብ መጠብ አለባችሁ። ከዛ ንጹህ ጋር ታዘጋጁና ትጨምራላችሁ። ከዛ ምን እናደርጋለን? ጨው እንጨምራለን ማለት ነው። ከዛ ፔፐር ጥቁር ቅመም እንጨምራለን። ከዛ ቺሊ ፓውደር ወይም የበርበሬ ዱቄት እንጨምራለን። ከዛ ነን ምን እናደርጋለን? አብረን ሚክስ እናደርጋለን፣ እንደባልቀዋለን ማለት ነው። እሺ ይኸውላችሁ እንዳያችሁት በደንብ ኮት አድርጌዋለሁ። ምንድነው የሆነው? ብዙ ፔፐር እና ብዙ ጨው አለው፣ አስፈላጊ ነው። ከዛ ምን እናደርጋለን? ዱቄታችን ላይ የበቆሎ ዱቄታችን ላይ እንደዚህ ከቨር እናደርጋለን። ይሄው እንዲህ ያደረግን ከዛን ሁሉንም እናደርጋለን። ከዛ ምን እናደርጋለን? ወደ ፍራዩ እንሄዳለን ማለት ነው። ሁሉንም ጨርሼ ወደ ፍራዩ እንሄዳለን። እሺ መጥበሻ ጥላላችሁ። ከዛ ዘይት ጨምራላችሁ። ዘይታችሁ መጋል አለበት በጣም። ከዛ ቀድም አይታችኋል። ምን እናደርጋለን? ዱቄቱን ትንሽ እናራግፈውና ከዛ በቃ አሁን 6-7 ደቂቃ ጠብሰውና ከዛ ቀጣዩን አብረን እናያለን ማለት ነው። ሁሉንም ጠብስና እንገናኛለን። ስታረጉ ግን ዱቄቱን እያራገፋችሁ ከ6-7 ደቂቃ በኋላ ቀጣዩን አብረን እናያለን ማለት ነው። ከዛ በኋላ ቀጣዩን አብረን እናያለን። እሺ ዶሮን ያበሰልኩ ነው። ከዛውን ሶስ እንሰራለን ማለት ለዶሮ ማባያ ሶስ እንሰራለን። እዚህ ጋር ደግሞ ካቻፕ አለኝ። እዚህ ጋር ቪኒገር ወይም ደግሞ አችቶ መጠቀም ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ። እነዚህ ሶስ እንሰራባቸው ናቸው። ቀጣዩን አብረን እናያለን። እሺ ተሳውቱ እንደዚህ ፔፐር አድርጉና አውጡ። በጣም ምርጥ ሆነላችኋል ማለት ነው። ይለቀላችኋል እናወጣለን ማለት ነው። ምርጥ ነው። አሪፍ ነው። አያችሁ ክሪስፒ ዋው የሚያምር ከለር ይዟል ማለት ነው። ይሄን እናወጣለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ መጥበሻ ጥላላችሁ። ከዛ በኋላ ዘይት ጨምራላችሁ። ዘይታችሁ ይግላል። ከዛ ነጭ ሽንኩርት ሶሳችንን ነው የምንሰራው ማለት ነው። ነጭ ሽንኩርታችንን እንደዚህ አድርገን እንጠብሳለን። ዋው አያችሁ እንዴት እንደሚያምር ይሄን እንጠብሳለን። እየጠበስን አያችሁ ሽታው ራሱ በጣም ደስ ይላል። ከዛ ምን እንጨምራለን መሰላችሁ? ሶሳችንን እንጨምራለን። ቪኒገር እንጨምራለን። ካቻፕ እንጨምራለን። ከዛ በኋላ ምን እናደርጋለን መሰላችሁ? ዶሮአችንን እንጨምራለን። አያችሁ እንዴት እንደሚያምር ዋው። ከዛ ምን እናደርጋለን? ዶሮአችንን እንጨምራለን። ዶሮአችንን በደንብ አድርገን እንጠብሰዋለን አብረን ማለት ነው። ከዛ በማንኪያ እንደዚህ እንጠብሳለን። አያችሁ ዋው። ለ3 ደቂቃ እንጠብሳለን። በደንብ እናዋህደዋለን። ከዛ ምርጥና አሪፍ ይመጣልናል ማለት ነው። ከዛ በጠረጴዛ ዙሪያ እንገናኛለን። እንደነገርኳችሁ እሳታችሁን ከፍ አድርጋችሁ ጥበሱ። ከዛ ልክ እንዲመጣላችሁ እሺ አይታችኋል እንዴት እንደተሰራ ከመጀመሪያው እስከ ሶሱ ድረስ። ከዛ ሶሱ ሲጨመርበት ልክ እንደዚህ ሆኗል ማለት ነው። ምርጥና አሪፍ ቪዲዮ ነው። ብዙዎቻችሁ ጠይቃችሁኛል፣ ብዙዎቻችሁ ኢሜል አድርጋችሁልኛል። ለዚህ ነው የሰራውላችሁ። የቻይኒዝ ስታይል ነው። በጣም አሪፍ ነው። ስሩና ተመገቡ። በሌላ ስራ እስከምንገናኝ ለዛሬ የነበረ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናችኋለሁ። በሌላ ስራ እስከምንገናኝ ይሄ ነበረ። ቻው